بسم الله، الحمد لله، والصلاة والسلام على من لا نبي بعده. بعد الخط العربي يا رب انيون هاند رايتينج يتلمامد النبر ባለፈው አንድ ለሰን አንድ ትምህርት አንድ درس አሳልፈናል። በዚህ ለሰን አብዛኞቻችሁ እንደተጠቀማችሁ ተስፋ እናደርጋለን። ዛሬ ባለፈው ያየናቸውን ሁሩፉል ሂጃኢያን እያንዳንዳቸውን በቃላት ለማየት እንሞክራለን። بسم الله الرحمن الرحيم እዚጋ እንደዚህ ነገር ታደርጋላችሁ። ይሄ አንድ ነጥብ አይነት ነው። ሂሊያ ይባላል በخط ትምህርት። ሂሊያ ማለት ማስዋቢያ ማለት ነው። ከላይ የጀመርኳት ነገር ቢስሚላሂ ቢስሚላህ ብላችሁ ስትጽፉ አሊፉ ረዘም ይላል። ከዚያ ቢስሚላህ ለፍዘል ጀላላውን ስትጽፉ የመጀመሪያው ላም ረዘም ይልና ሁለተኛው አጠር ይላል። ሶስተኛው ደግሞ በጣም አጠር ሊል ይችላል። ቢስሚላሂ ቢስሚላሂ ስታዩት የመጀመሪያው ላም ረዘም ይልና ሁለተኛው ሶስተኛው ብላችሁ በመታስቡት መልኩ እንትን ይላል። ይህ ስፋቱ የዚህ ስፋት ከዚህ ስፋት ጠበብ ያለ መሆን ይተበቅበታል ማለት ነው። ቢስሚላሂ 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 አርራህማን አርራህማኒ ቢስሚላሂ አርራህማኒ አርራሂም بسم الله الرحمن الرحيم بسم الله الرحمن الرحيم زاري الف ان ولا ما يتم المكرر الف دي تصافالچ يا الف ان يا همزه ليونت تاوقالاچو الف يمتنببوا ساعات هون دمص يمناسرزمبات نات همزه كن يمنانبات باولوش كا يمتمطاو ا او اي يمتلوت ሐምዝ ነው የሚባለው አሊፍ አይባልም። እሱን ለማየት እንሞክር። ጠሪቀቱ ኪታበቲ حرف الالف አሊፍን እንዴት ነው የምትጽፉት? አማን ብላችሁ ብትጽፉ ለምሳሌ ባለፈው ያየነው አሊፍ እንደዚህ እናደርግና ወደ ታች ቀጠን ትላለች። ከዚህ ወፈር የማለት ነገር ይኖራል። ከዚህ አካባቢ ቀጠን የማለት ነገር ይኖራል። ሌላው እንደ ቀስት ካያችሁት ከዚህ ወደ ቀኝ ትሄዳላችሁ። አሊፍ ሲጻፍ ትንሽ ወደ ቀኝ እየመጣችሁ ነው የምትጽፉት ማለት ነው። ወደ ቀኝ አሊፉ ዘንበል ማለት ይኖርበታል። አማን ለምሳሌ አማን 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 ብላችሁ መጻፍ ብትፈልጉ በዚህ መልኩ ትጽፋላችሁ ማለት ነው። አማን እዚህ ጋር ስትታጠፉ ቀስ ብላችሁ ፈጅአተን ሳይሆን ተድሪጂየን ታጠፉ ይላል ህጉ። እዚህ ጋር ስትታጠፉ በድንገት ጥፍ ማለት የለባችሁም። በጣም ተድሪጂየን ነው የምትታጠፉት። ያ ማለት خطو خط النسخ እንዲሆን ሩክዓ እንዳይሆን ያደርጋል ማለት ነው። ቶሎ ከተጣጣፋችሁ ግን ፈጃተን خطو ወደ ሌላ የخط አይነት ይገባል ማለት ነው። አማን ብላችሁ ብትጽፉ አማን አማን ያው ታውቁታላችሁ ደህንነት ማለት ነው። ሰላም ይህን ታዩታላችሁ። ይህን አሊፍ ከዚህ ወፈር ያለ ነው።
ከዚህ ቀጠን ያለ ነው። ከዚያ ደግሞ በተወሰነ መልኩ ወደዚህ ነገር እንደዚህ የመጣ ነው። ይሄ ለማሳየት ያህል ነው። ከላይ ወደ ግራ ሆኖ ከታች ትንሽ ወደ ቀኝ የመምጣት ነገር ይኖረዋል፣ በትንሹ ማለት ነው። ኢተጅህ ቀሊለን ጅሀት ልየሚን አፍና አንኑዙል ይላሉ። እየወረድክ እያለህ አፍና አንኑዙል ጅሀት ልየሚን ለመምጣት ሞክር ይላሉ። አማል ማለት ብትፈልጉ አማል ማለት ምንድን ነው? ተስፋ ማለት ነው። የሚኖርም ያለን ተስፋ ማለት ነው። እዚህ ጋር አሊፉን ነው ለማየት የሚያፈልግ ነው። እዚህም ጋር ግን ስትታጠፉ ተድሪጅያን መሆን አለበት የሚለውን ታያላችሁ። እዚህ ጋር ያለችው ነገር ይቺ ራሷ ግን አሊፍን መምሰል ይኖርባታል። ይቺ ላሙ ጋር ያለችው ሀፍ ፓርት፣ ግማሹ ፓርት አሊፍን መምሰል አለበት ሲመጣ ማለት ነው። ከዚህ በኋላ ያለው ኑን መምሰል አለበት እያለ ነበር ባለፈው። አማል እንደሱ ነው የምንጽፈው። እዚህ ጋር ያለው ነጥብ በምትጽፉበት ቀለም ሁለት ነጥብ ሊያስቀምጥ የሚችል ነው መሆን የሚገባው። በጣም መስፋት አይኖርበትም። የያዛችሁትን ቀለም ሁለት ነጥብ ሊያስቀምጥ በሚችል መልኩ ታስቀምጣላችሁ ማለት ነው። አርዛቅ ማለት ብትፈልጉስ አርዛቅ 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 ማለት ሲሳይ ማለት ነው። ብዙ ቁጥር ነው ይሄ፣ ብዙ ቁጥር ነው። አርዛቅ እነዚህ ነጥብ ያያቸዋቸው ነው። የሆነ ቅርጽ ይሰራሉ። ሪዝቅ የሚለው ብዙ ቁጥር ነው። አርዛቅ ፕሮቪዥንስ ማለት ነው። አሁንም ትኩረት የምንሰጠው እዚህ ጋር ያለችውን አሊፍ ነው። አሁን እየተለማመድን ያለ ነው አሊፍ ስለሆነ ጦሪቀቱ ኪታበት አሊፍ ስለሆነ ከአርዛቅ አዕማር ብላችሁ ብትጽፉ አዕማር እናንተ ይህንትን ለመመርታላችሁ። ወደ ታች ስትወርዱ አስና አንኑዙል ጅሀት ልየሚን መያዛችሁን እርግጠኛ ሆኑ። አዕማር አዕማር ማለት ኤጅዝ ማለት አልአዕማሩ ቢየዲላህ አልአርዛቁ ቢየዲላህ ይባላል። ሲሳዮች በአላህ እጅ ነው ያሉት፣ እድሜም በአላህ እጅ ነው ያለው ለማለት ሲፈለግ ማለት ነው። ከላይ የምትጽፏትም ነገር እቺ ከእንትኑ ጋር የተመጣጠነች መሆን ይኖርባታል። አሁንም እዚህ ጋር እንደዚህ ካረጋችሁ በኋላ ብዙ ጊዜ ምን ልታዩ ትችላላችሁ? እዚህ ጋር እንደዚህ ይህን ነገር ታያላችሁ። ይሄ ነገር ሂልያ ይባላል። ሂልያ ማለት ውበት መስጫ ነው። እዚህ ጋር የሆነች አንድ ነጥብ ነገር ነው የሚመስለው፣ እሱን ታደርጋላችሁ። አዕማር ኤጅዝ ማለት ነው። የአሊፉ መጠን ስንት ይሁን ይላሉ መሰላችሁ? በምትጽፉበት አሊፍ ሳይዙ በምትጽፉበት ቀለም ብዕር አንድ ሁለት ሶስት አራት ብትጽፉ አራት ነጥቦችን ሊያስቀምጥ በሚችል መጠን መሆን አለበት እንጂ ሳይዙ እንደፈለጋችሁ ሁሉ አይሆንም። ስለዚህ ሳይዙ ራሱ በዚያ መጠን መሆን ይኖርበታል ማለት ነው። ሳይዙ የአሊፉ ሳይዝ እንደዛ መሆን ይኖርበታል ማለት ነው።
ሲዋከ ብላችሁ ብትጽፉ ሲዋከ ካንተ ውጭ ለማለት ነው። ሲዋከ ሲ ሲዋከ ሲ ሲዋከ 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 ብላችሁ ስትጽፉ እዚህ ጋር ሲን በዚሁ አጋጣሚ ግን እቺ የመጀመሪያዋ ፓርት የአረብኛውን ሰባት ቁጥር ትመስላለች። እንደዚህ ነው ሰባት ቁጥር በአረብኛ እና እሱን አስመስላችሁ ነው ስትጀምሩ ሲን الجزء الاول من السين مثل رقمي سبات قدر هنا قرص ما يزالبت يكون مائلا هكذا الذي هو تنش زنبل مالت ينوربتان وهذا الجزء هام جدا هي بارت بتام اسفلاقي نو ليلى بزو بوتاوش لاي اذ انه مستعمل كثيرا ብዙ ጊዜ አረበኛ ጽሑፍ ላይ ስለምንጠቀመው ይሄን ኤችን ፓርት በታይበት አላችሁ ማለት ነው። ከዚያ ካፍ ጋር አሁን ምን ማድረግ ትችላላችሁ? እዚህ ጋር የሆነ አንድ ነጥብ እንደዚህ ታረጋላችሁ። ይሄ አንድ ነጥብ እንደነገርኳችሁ ሂሊያ ይባላል። ውበት መስጫ ማስዋቢያ ማለት ነው። ዚጋ አማልም ጋር እንደዚህ ሄሊያ ነገር መስጠት ትችላላችሁ። እንደዛ ማድረግ ትችላላችሁ። አሊፉን ስትቀርጹት እዚህ ጋር የሚኖር ዲግሪ ነገር አለ። አክቹአሊ እዚህ በደንብ ሱን ላናየው እንችላለን እንጂ ይሄ 90 ዲግሪ ከሆነ እዚህ ጋር የሆነ ነገር ተደርቆ ወደዚህ ያለው ወደ 70 ዲግሪ ነገር ሆኖ እዚህ ጋር ያለው 30 ዲግሪ ነገር የሚሰጥ ይሁን ይላሉ። አሊፉ ጋር ያለው ጠርስ እንደዛ አይነት ነገር መስጠት ይኖርበታል ይላሉ። እና እዚህም ጋር ያለችው እቺ ፓርት አሊፍን መምሰል አለባት። ካፉ ጋር ያለችው ላሙ ጋር ያለችውም በተመሳሳይ መልኩ እሱን መምሰል እና እቺ ነገር አሊፍ መምሰል መቻል አለባት። አዕማርም ስንል እንደዚያው እዚህ ጋር ፈጅአተን መታጠፍ የለብንም። ተድሪጂያን ነው የምንታጠፈው። ሊከይ ለተዕመለ ሲነን ሙደበብ ሙደበብ ይሄን ኮርነር ነገር መስራት የለበትም። ማዕዘን ነገር ሙደበብ ነገር እንዳይፈጠር ማድረግ አለብን የሚሉትን ሙለሐዛዎች ለማየት እንሞክራለን። ሀዛ ወሰለ ላሁ ወሰለም ወባረከ አላ ነቢና ሙሐመድ።